አድማጭ ተመልካቾቻችን ተመልሰን መተናል። ፖለቲካችን ነው ፕሮግራማችን። እኔና ሀብታሙ የምናዘጋጀው ፕሮግራም ነው። የክፍል አንድ ዝግጅታችን የህወሓት ከፍተኛ አመራር የነበረው ሰው በፓርቲውን በፍቃዳቸው ለቀውተዋል። አቶ ዛዲግ አብርሃ ወይም ወጣት ዛዲግ አብርሃ ልንል እንችላለን። የኮሙኒኬሽን ዴሊቨሪ ሚኒስትር ደረጃ የደረሱ ግለሰብ ናቸው። ለምን ለቀቁ? እንዴት ለቀቁ? የመልቀቃቸው እንድምታ ወይም አንድምታው ምንድነው የሚለው ላይ የተወያየን ነበረ። በክፍል አንድ ዝግጅታችን አቶ ዛዲግ በመጡበት አካባቢ ምክንያት ወይም ከራያ አካባቢ በመምጣታቸው ጫና ሲያድርባቸው እንደነበረ፣ በፓርቲ ውስጥ በህወሓት ውስጥ ያለው ወጣቶችን የመጠራጠር ያለማመን ችግርም እሳቸውን ሲገፋቸው እንደነበረ፣ በህወሓት ውስጥ ያለው የስልጣን ጥማት እንዲሁም የለውጥ ኃይሉን የመጠራጠር አቶ ዛዲግንም የጥገኛ ኃይል ደጋፊ የቀለም አብዮተኛ በሚል ሲፈርጇቸው እንደነበረ፣ በሌላም በኩል በኢትዮጵያ ውስጥ ያለውን ለውጥ ህወሓት በመቃወም የፖለቲካ እስረኞች በተለይም ዋና ዋና የሚባሉ የፖለቲካ አመራሮች በሚፈቱ ሰዓት ህወሓት የነበረው ልዩነት እና ቅሬታ፣ በራያ ህዝብ ላይ የሚያደርሰው ግፍ እና በመጨረሻም ህወሓት አይለወጥም የለውጥ ስብዕና የላቸውም የሚል እምነት ስላላቸው ፓርቲውን መልቀቃቸውን አስተዋል ወጣት ዛዲግ። እያንዳንዱን እንየው ብለን ነው በክፍል ሁለት። ምናልባት ከመጨረሻው እንጀምርና ህወሓት አይለወጥም የሚለውን እንደው ላምበው። እስካሁን መልቀቂያ ሳላቀርብ የቆየሁት ዋና ምክንያት ከዛሬ ነገ ወደ ማስተዋልና ካለፈው ተምረው በስተታቸው ተጠጥተው ነገሮች ያስተካክሉ ይሆናል በማለት ለዚህም ጊዜ መስጠቱ መልካም ነው ብዬ በማሰብ ነበር። ነገር ግን ይህንን እንደማያደርጉና ምንም የሚለወጥ ስብዕና እንደሌላቸው የእስካሁኑ አካሄዳቸው ግልጽ ስላደረገልኝ የመጨረሻውን ውሳኔ ላይ ደርሻለሁ ይላል። ብዙ ጊዜ አንድ የምንከራከረው ነጥብ ነበረ ሀብታሙ ከሌሎችም ሰዎች ጋር፣ ህወሓት ሊለወጥ ይችላል፣ የመለወጥ ስብዕና አለው የለውም የሚለውን እርቅ ሲካሄድ ምን ሲካሄድ የምናነሳው ነበረ። እና የእሳቸው ድምዳሜና እንዴት ታየዋለህ? ህወሓት አይለወጥም። እኔ በህወሓት እንደ ድርጅት የሚለወጥ ድርጅት ነው የሚል ምንም አይነት ተስፋ የለኝም። እውነት ለመናገር ህወሓት ይለወጣል ብዬ በህወሓት ላይ ምንም ተስፋ የሚደረግበት ድርጅት ስላልሆነ ተስፋ አላረግም። ምናልባት ሌሎች ሰዎች ህወሓት ይለወጣል አይለወጥም በተለያየ መንገድ ሊከራከሩበት ይቻላል፣ ሀሳቡ አከራካሪ ሊሆን ይችላል። አሁን ምንድነው ዋናው ነጥብ? ብዙ ጊዜ እንደ መከራከሪያም ሲቀርብ ስለነበረ ነው። ህወሓት ሊለወጥ ይችላል አይችልም የሚለው ላይ ኢቭን ስርዓት ለውጥ የሚፈልጉ ሰዎች ራሱ ተለውጦ ሊመጣ ይችላል የሚል ሀሳብ አላቸው። እና ከዛው የወጡ ሰው አቶ ዛዲግ ህወሓት ሊለወጥ ይችላል ወይ የሚለው ላይ ሀሳባቸውን ስለሰነዘሩ ነው ያነሳውል ያለውት። ትክክል ነው። የህወሓት መለወጥ ጉዳይ ህወሓት የሚለወጥ ቢሆን እስከዚህኛው ምዕራፍ አሁን እስከ መጨረሻው አሁን እስካለንበት ምዕራፍ ታግሰዋል አቶ ዛዲግ አብርሃ። ስለዚህ ዛዲግ እስከዚህኛው ምዕራፍ ታግሶ ህወሓት ሊለወጥ የማይችል ድርጅት ነው የሚል ድምዳሜ ላይ የደረሰው እዛ ውስጥ ተቀምጦ አሁን ነው። ሌሎች በጣም በርካቶች ህወሓት ሊለወጥ የማይችል ድርጅት ነው የሚል ድምዳሜ ላይ ደርሷል። ይታወቅ ድርጅቱ ነው እንጂ ግለሰቦች አይደለም እናነሳው አይደል? ድርጅት ነው። እንደ ድርጅት ህወሓት እንደ ድርጅት ነው። ህወሓት ተፈጥሮ ራሱ ህወሓት ያለበት ተፈጥሮ ሊለወጥ የሚችል ድርጅት አለመሆኑ ሌላው ከዛዲግ በፊት ሌላ አንድ ማሳያም ደጋግሜ የምጠቅሰው አለ። የቀድሞ የብሔራዊና መረጃ ደህንነት የሀገር ውስጥ ደህንነት ኃላፊ የነበረው ወልደ ስላሴ ወልደ ሚካኤልም እሱ ምን ይለን ነበረ? በእስር ቤት በተገናኘን ጊዜ በምንም ተአምር ህወሓት ዴሞክራሲ ሊያመጣ አይችልም በኢትዮጵያ ውስጥ ይላል። ዴሞክራሲን ከእኛ በፍጹም ኤክስፔክት ልታደርጉ አትችሉም። ተፈጥሯችን ዴሞክራሲን እንድናመጣ የሚፈቅድ አይደለም። ህወሓት እና አመራሮቹ አደረጃጀቱ በአጠቃላይ
የጠላትህን አጥፋ አስተሳሰብ ነው እኛ ውስጥ ያለው፣ የጉልበት አስተሳሰብ ነው እኛ ውስጥ ያለው። ወይ 100% ማሸነፍ ነው ወይ 100% መሸነፍ ነው። ዊን ዊን የሚባል የጋራ ድል የሚባል ነገር ህወሓት አያውቅም። ስለዚህ ዴሞክራሲ በጋራ ድል የሚመጣ ነው። ዴሞክራሲ አማራጭ ሐሳብ ተንሸራሽሮ ብዙሃኑ የደገፈውን መቀበል ነው። ህወሓት የያዝኩትን የተነሳበት ዓላማ አለ። የተነሳበትን ዓላማ ሊያስፈጽም የተነሳ ድርጅት ነው። የተነሳበትን ዓላማ የማይቀበል የህወሓትን ዓላማ የማይቀበል ማንንም ሰው ጠላት ነው። ስለዚህ ያጠፋዋል። ህወሓት በማጥፋት እንጂ በነጎሸሽን አያምንም። ስለዚህ ድርድርም ከመጣ ያን ድርድር እንዴት አድርጎ ተደራዳሪ ብሎ የሚመጣውን አካል እንዴት እንደሚያጠፋው ነው ሂሳብ የሚሰራው እንጂ ተደራድሬ ሰጥቶ መቀበል ውስጥ ልግባ ሊል አይችልም ብሎ በግልጽ እሱ ራሱ ያነሳውን አስታውሳለሁ። ሌላው በተደጋጋሚ የምንጠቅሰው ነው፣ ህወሓት የመደራደር የሰጥቶ መቀበል መርህ የሚባለውን አስተሳሰቡን በታሪኩ እንዴት አስተናግዶታል የሚለውን ማየት ነው። ህወሓት ከኢህአፓ ጋር አንድ ጊዜ ሁለት ጊዜ ለመነጋገር ለመደራደር ጥረቶች ተደርገዋል። ታሪክ እንደሚነግረን በኢህአፓ በኩል በሁለትና በሶስት ሰዓት ውስጥ በኢህአፓ ልትጨፈለቅ፣ ልትታፈል፣ ልትደመሰስ የምትችል ህወሓትን የለም እነዚህ ሰዎች የብሔር ጥያቄ ስላነሱ ልንጨፈልቃቸው አይገባም፣ ሀሳባቸው መራመድ አለበት ብለውን የተዋቸው ኢህአፓ ይህንን የወሰነው በኮሚቴ ደረጃ ጥናት ተደርጎ ይደምሰሱ የሚለው ሳይደመሰሱ ህወሓቶች ትንሽ ቡድን እያሉ ሳይደመሰሱ የቀሩት በሀሳባቸው ምክንያት ይደምሰሱ መባል የለበትም የሚል አቋም ኢህአፓ ስለያዘ ነው። ህወሓት ግን ይህንን እድል ስታገኝ ምንድን ያደረገችው? ቀን ጠብቃ እየተደራጀች ቆይታ ኢህአፓ በምንም ታምር የመንቀሳቀሻ ስፔስ እንዳያገኝ አድርጋ ከጠላት ጋር ተባብራ ከውጭም ከውስጥም ኃይሎች ጋር ተባብራ ወደ መደምሰስ ወደ ማጥፋት ነው የሄደችው ህወሓት። ህወሓት ለረጅም ጊዜ ከሻዕቢያ ጋር እህት ፓርቲ ሆና በጋራ ሆነው መንግስት የነበረው የደርጉ ስርዓትን ተቀናጅተው ሲወጉ ነው የነበሩት። የመጨረሻ ሰዓት ላይ ግን ህወሓት ሻዕቢያንም ጭምር ነው የከዳው። እነመለስ ካዲዎች ስለሆኑ በሻዕቢያ ላይ ክህደት ፈጽመዋል እነሱ። እዚህ መካካድ ነበረ። ግጋት የሚባል ሌላ ለራሱ ለትግራይ ህዝብ መብት እከራከራለሁ የሚል እንደነሱ የብሔር አጀንዳ ያነሳ በድርጅታዊ መዋቅር የሚለያቸው አካልም እንደዚሁ በተመሳሳይ ለድርድር ብለው ጠርተው አብረን እንስራ ብለው ጠርተው ሌሊት ላይ በተኙበት አመራሮቹን አርደው ነው ሙሉ አመራሮቹን አርደው ነው የጨረሷቸው። ይሄ አቶ ገብሩ አስራት መጽሐፍም ተጽፏል። አቶ ገብረመድን በተደጋጋሚ ተናግረውታል። ይሄንን ስብሐት ነጋም ተጠይቆ አልካድም፣ በወቅቱ እርምጃ ተወስዷል ልክ ነው ብሎ ያን እርምጃ መውሰዳችን ልክ ነው እስከ ማለት ነው የደረሰበት። ኦነግ አብረው መጥተው ስምምነት ፈጽመው ከመጡ በኋላ በኦነግ ላይ ክህደት ፈጽመው እስከ መጨረሻው ሳትጠበቁት የሽግግር መንግስት መስርተው ስልጣን ተቆጣጥረው አለ የሚባለውን ቦታ እስከሚይዙ በኦነግ ላይ ኦፒዲዮን እስከሚያደራጁ እስከዛ ድረስ በጸጥታ ያለ ምንም ነገር ያዟቸው። ቀን ጠብቀው ግን ታማኝ አንድ ያለው ነገር አለ፣ እባብ ለመደ ብለው በኪስ አያዝም እንዳለው ቀን እየጠበቁ ጊዜ እያሰለሱ የሚያርዱ የሚያጠፉ እንጂ በምንም ተአምር የመለወጥ ነጎሼት የማድረግ የሰጥቶ መቀበል መርህ በውስጣቸው የለም። ሌላው ቅንጅትን ማንሳት እንችላለን። እንግዲህ በጫካው ትግላቸው ኢዲዩንም ማንሳት እንችላለን፣ እንዴት እንዳጠፉት። ይሄንን ብቻ አይደለም ነው ሌላውን ቶ በትግራይ ውስጥ አሉ የሚባሉ የኢትዮጵያዊነት አመለካከት ያላቸው የትግራይ ትልልቅ አዛውንቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች በሙሉ ቀን እየጠበቁ ገለው አፍነው በጭስ እያፈነው የገደሏቸው ህወሓት። አንዳንዶቹ እኮ ኤሊቱ የህወሓት የትግራይ የፖለቲካ ኤሊት የሚባለውን ኤሊቱ በጦርነት ከሞተው ኤሊት በላይ ህወሓት የገደለው ኤሊት ነው ከፍተኛው
ኤሊቱ በአብዛኛው በጦርነት አይደለም የሞተው ይላል። ምክንያቱም ራሱ በህዋት ውስጥ ያለው የህዋት ኤሊት እኮ ከጦርነቱ ሂደት የተወሰነው ሞቷል። ግን ለምታያቸው እነ ስብሐት እነ መለስ ሌሎቹም አሁን እነ ደብረጽዮን ሌሎቹም ልትል ትችላለህ እንኳን ዘግይቶ ነው በኋላ የመጣው አሉ። ስለዚህ ኤሊት ምሁራን የሚባሉትን ህዋት ገሎ ጨርሷቸዋል። እነዚህ ኢትዮጵያውያን ናቸው የብሔር ፖለቲካ በትግራይ ውስጥ ብሔርተኝነት እንዳያብብ ኢትዮጵያዊነት የሚለው አስተሳሰብ እንዲቆይ ሊያደርጉ የሚችሉ ናቸው ብሎ የሚያስባቸውን በሙሉ አጥፍቷል። ትግራይ ላይ ነው የጨረሰ የመጣው። ስለዚህ ዘ ቬሪ ቢግኒንግ ኔቸሩ ተፈጥሯዊ ማንነቱ ህወሓት መለወጥን፣ ዴሞክራሲን፣ ከሌሎች ጋር አብሮ መስራትን የሚቀበል ድርጅት አይደለም። ቅንጅት 1997 ላይ መለስ ከሰማይ በታች የማንደራደርበት ነገር የለም ነው ያለው። ምክንያቱም የመጨረሻው ሰላማዊ ሰልፍ ብሎ ህዝብ ከወጣ በማንኛውም መልኩ ሊያቆሙት በማይችሉት መንገድ ቤተ መንግስቱንም ሚዲያውንም እንደሚቆጣጠር አዲስ አበባ ላይ እንደሚነቅላቸው መጀመሪያ ያውቃሉ። ስለዚህ በዛ ደረጃ ከመምጣቱ በፊት ከሰማይ በታች የማንደራደርበት ነገር የለም ብሎ ለፈረንጆቹም ቃል ገብቶላቸው እነሱ ማምነው መለስ ከሰማይ በታች ማንደራደርበት ነገር የለም ብሏል እመኑን ብለው የቅንጅት አመራሮችን አቋም አስቀይረው መግለጫ ሰጥተው ያ ቀን ሲያልፍ መለስ በጎን ደህንነቱን እያሰማራ ፖሊስ እያዘጋጀ እንዴት እንደሚያፈናቸው የተደራጀ ነበር። ስለዚህ አንድ ምሳሌ ሊጠቀስ አይችልም፣ አንድ ምሳሌ ሊያነሳልን የሚችል የለም። ህወሓት በድርድር በሰጥቶ መቀበል ታሪክ የሚታወቅበት አንድ ታሪክ የለውም። ሁሉም የድርድር ስትራቴጂዎቹ በሙሉ ጠላት ያላቸውን አካል የማጥፋት ስትራቴጂ ነበር። አሁን እንኳን ከለውጥ አመራር የተባለው ክፍል ጋር በተለያየ ጊዜ የተሞከሩ ድርድሮች ከአማራ ክልል ጋር ለመገናኘትና ለመነጋገር የተደረጉ ሙከራዎች አብዛኛዎቹ ቀን እየገዙ ለማጥፋት ነው። እዚህ ጋር ይደራደሩሃል፣ እዛ ጋር ምሽግ ይቆፍራሉ። አሁን በቅርቡ ድርድር አድርገው እንነጋገራለን በጠረጴዛ ዙሪያ እንፈታለን ብለው ቃል ገብተው ከሄዱ በኋላ በተደጋጋሚ ነው ያነሳሁት ማይጨውን ሴንተር አድርገው ወታደር ሚሊሻውን ሙሉ ኮማንዶ ስልጠና ወደ መስጠት ነው የተሸጋገሩት። ምሽግ ቆፍረው የከባድ መሳሪያ ልምምድ እያደረጉ ነው ያሉት ራሳቸውን ወደ ጦርነት። ስለዚህ በኃይል ከመጨፍለቅ ከኮሚኒስታዊው አስተሳሰብ ሊወጡ የማይችሉ መሆናቸው ባደረጃጀት አንድም የተለወጠና ለውጥ የሚቀበል ኃይል የሌላቸው ሁሌም የመጀመሪያዎቹ ኮሚኒስቶች አሁንም ፓርቲውን የሚመሩት እነዛው ኃይሎች መሆናቸው ያልተቀየሩ መሆናቸው ይሄ ሊደርሺፑ ማለት ነው። ከዛም ባደረጃጀት ደግሞ ኮሚኒስታዊ ብሔርተኝነት ይሄ ጠርዝ የረገጠ የግራ ፖለቲካ አራማጅና ከዛም አስተሳሰብ ስለማይወጡ በአስተሳሰብም ባደረጃጀትም ብሔርተኝነት አደረጃጀትም ከዛ በኋላ ደግሞ ሊደርሺፑም ትላንት የነበረው ዛሬም ያለው ነው ሌላውን በሙሉ ያጠፋ አንድም ተተኪ የሌለው ኃይል በመሆኑ ህወሓት ይለወጣል ብሎ እንደ ድርጅት መጠበቅ በምንም ታምር የሚያስኬድ አይደለም የሚል ድምዳሜ ላይ ነው በግሌ መደርሰው። ያው እንዳልከው የዛሬኛ ህወሓት እንደ ድርጅት አይለወጥም ብለን ስንል ለብዙ አመታት ብለናል። ይሄን ከራሳቸው የመነጨ የራሳቸው ልጅ ሆነ ወጣት ልጅ ነው እንግዲህ ካልተሳሳት ወደ 8-9 አመት ወይም 10 አመት የሚሆን እንትን የሆነ ነው የነሱ አባል የሆነ ሰው ነው። ይሄ አባል የሆነ ሰው የሚለወጥ ስብዕና የላቸውም ብሎ የመጣ ሰው ነው። ስለዚህ ሀብታሙ አያሌው አይደለም የሚለወጥ ስብዕና የላቸውም ብሎ እያነሳ ያለው ወይም ኤርሚያስ አይደለም፣ እዛው እነሱ ውስጥ ያደገ ልጅ ነው ህወሓት የሚለወጥ ስብዕና የለውም ያለው። ይሄ በደንብ ሊታይ ይገባል። በተለይ በቅርብ ጊዜ የዚህ ሽማግሌዎችና የሃይማኖት አባቶች አዴፓና ህወሓት እናደራድራለን ብለው በመቀሌም በአዲስ አበባም በምን ሲሯሯጡ ያነሳነው ነገር ነበረ። እንደምታስታውሰው ማንን ነው የሚያስታርቁት? ለምንድን ነው ሽምግልናን የሚያረክሱት እነዚህ ሰዎች? ምክንያቱም በዚህ መልኩ ተመክሮ ከወደቀ ከዚህ በኋላ ምን አይነት ሽምግልና ነው የሚኖረው? እና እውነት ህወሓት ለሽምግልና የሚመች ለሃይማኖት አባቶች የሚመች ለእርቅ የሚመች ባህሪና ስብዕና አለ ወይ? ለምን ያራክሱታል ለማይሆን ነገር የሚል ነገር ነው ያነሳ ነው
በወቅቱ የተቃወሙ ሰዎች ማአት ነበሩ። በየጊዜው አንስቶ ምን ስለሚያስፈልግ ነው የሆነው? ግን አንተ ያልከው ነው። ተጨባበጡ በተባሉ ማግስት፣ ተቃቀፉ በተባሉ ማግስት፣ አስተቃቀፉ በተባሉ ማግስት የሆነው ነገር እዛም ጦር ማደራጀት እዚም ጦር ማደራጀት ነው የሆነው። እዚም እነሱ ሊበሳጩ የሚችሉበትን ኃይል መሾም እዛም ያለው መሾም ነው። እዛ የሰው ጥፍር ሲነቅል ደነ ጽፈት ቤቱን የሰው ሲያስበላ የነበረ ሰው ደብቀው እንዲያኖሩ ነው ያደረጉት። ጠቅላይ ሚኒስትሩ በጣም የሚያሳዝን ነገር ተናግረዋል። ብዙም አልቀበለው ያቅም ማነሳቸውን የሚያሳይ ግን የሞራል እና የህግ የበላይነትን ያደባለቀ ንግግር። እዛ ያለው ታስሯል፣ እዛ ያለው አልታሰረም። አቅም ስለሌለው ነው ፌዴራል መንግስቱ ማሰር የተሳነው። እና ይሄ ኃይል የማይለወጥ ነው፣ ስብዕናው የሚለወጥ አይደለም። አይለወጥም ስንል ደግሞ መነሻ ሀሳባችን የሚመሩበት አብዮታዊ ዲሞክራሲ ስለሆነ ነው። አብዮታዊ ዲሞክራሲ ጠላት ወዳጅ ነው የሚለው ከመነሻው። ስለዚህ የሆነ ግሩፕ ጠላት አለ፣ የሆነ ግሩፕ ወዳጅ አለ። ከጠላት ጋር እርቅ አትፈጥርም። ህወሓቶች እንደዛ ናቸው። የጠላት ግሩፕ የሚሉት አለ፣ የወዳጅ ግሩፕ የሚሉት አለ። ይሄንን እስካልተው ድረስ እርቅ የሚባል ነገር የለም፣ የስብዕና ለውጥ የሚባል ነገር የለም። ይሄን በደንብ መረዳት የሚያስፈልግ ይመስለኛል። አንተ ብዙ ዝርዝር ነገሮችን ስላነሳ በእያንዳንዱ ተጨባጭ ምክንያቶች ወደዛ መሄድ አልፈልግም። ስለዚህ ዛዲግ ያስቀመጠው ነገር ህወሓት አይለወጥም የሚለውን ብዙ ተስማምተን መሄድ የምንችል ነገር ነው የሚመስለኝ። የተለያየ ሀሳብ ያለው ካለ ማንሳት ይችላል። በዚህ ጉዳይ ላይ ምናልባት ወደ ሁለተኛው እንሂድ። ይሄ ሁለተኛ ምክንያት ያነሳው እሱ የመጣሁት አካባቢ በዳርነት የሚመደብ ይሄ ራያ ያለውን በእነዚህ ህዝብ ላይ ደግሞ የሚደርሰው ግፍ ነው የሚል ነው እያነሳ ያለው። ይሄም እንግዲህ አንድ ነገር እናነሳለን። ብዙ ጊዜ በህወሓት ስልጣን ውስጥስ እነማን ነው ስልጣን ላይ ያሉት ብለን ስንጠይቅ፣ እንደውም አንድ ሰሞን ምን ይባል ነበር? የአድዋ ገዢ መደብ ነበር የሚባለው። ማለት በህወሓት ውስጥም ሌላኛው ሳይክል ደግሞ አለ፣ የአድዋ ሳይክል የሚባል። በዝርዝርም ቢነሳ የአድዋ ሰዎች መጥተው የተቀመጡበት ነው። ፖሊት ቢሮውን መዘርዘር ይቻላል። ሜይ ቢ 60% 70% የአድዋ ሰዎች ያሉበት ነው። እና ይሄ ህወሓት እውነት በግድም በኃይልም የያዘውን አካባቢም ጠቅልሎ ይሄ በግድ የያዛቸው የሚባሉ ወልቃይት፣ ራያ ወዘተ ሌላውንም ጨምሮ በኩል አይን ነው ወይ የሚያየው? እሱን ነው አይ ቲንክ ዛዲግ እያነሳ ያለው። በዳርነት ተመለከቱ የሚለው ግፍ አድርሰዋል የሚለው ህዝቡን ራሱ በአንድ አይን ያያሉ ወይ የሚለው ሁለተኛው ጥያቄ ይመስለኛል። በሁለት ነገር ነው ማማየው ይሄንን አሁን ያነሳኸውን። አንደኛው በአጠቃላይ ህወሓት የመጨረሻ መልኩ የመጨረሻ ቅርጹ አድዋ ነው። አንድ አውራጃ ላይ ይሄዳል። የህወሓት ታሪክ አንስቶ የሚናገሩ ሰዎች ብዙ ይላሉ። የመጀመሪያው የህወሓት ሊቀመንበር ተብለው ተደጋግሞ ስማቸው የሚነሳው ዶክተር አርጋይ በርሄ ናቸው። የአድዋ ገዛቸው ይጀምራል። አዎ። ከዛ ቀጥሎ የመጣው ሰክሰሰር ስብሐት ነጋ ነው። አድዋ አቶ አረጋይም አሁን ሰሞኑን ጽንፈኛ የሚል አማርኛ ያወራሉ። ህወሓትን ሳይሆን ሌላው ጽንፈኛ ይላሉ። እና ትንሽ የሚያስገርም ነገር ነው የጽንፈኝነት ኮንሰፕት። ከስብሐት ነጋ ቀጥሎ የመጣውም መለስ ዜናዊ ነው። የድርጅቱን ነው እንደ ህወሓትን ማለት ነው። ስለዚህ አረጋዊ ከአረጋዊ ቀጥሎ ስብሐት ነው የተተካው። ከስብሐት ቀጥሎ መለስ ነው የተተካው። ከመለስ ቀጥሎ ወልዱ ነው የተተካው። አባይ ወልዱ ነው። ከአባይ ወልዱ ቀጥሎ ደብረ ጽዮን ነው የተተካው ማለት ነው። ሁሉም አድዋ ናቸው። ሁሉም አድዋ ናቸው፣ ደብረ ጽዮንን ጨምሮ ማለት ነው። ስለዚህ ህወሓት ከሌላው የትግራይ አውራጃ መሪ ኖሯትም አያውቅም። አንደኛው ነገር መከላከያውን አጠቃላይ የአገር መከላከያን እንግዲህ ከ80 እስከ 90%
በተለይ ከፍተኛ ጀነራሎቹን የያዘችው ማነው ህወሓት እንደነበረች ይታወቃል። ህወሓት ካሏት ከፍተኛ ጀነራሎች 65 በመቶ አድዋ ናቸው። ጀነራሎቿ የፓርቲ መሪዎቿ አድዋ ናቸው፣ ጀነራሎቿ አድዋ ናቸው። እንኳንስ ከራያ ሊመጣ ቀርቶ የዛዲግ የዳር ሀገር ብሎ ከገለጸው ከራያ ቀርቶ እንደርታም ቦታ የለውም በህወሓት ፖለቲካ ውስጥ። አክሱም በነ አባይ ጻዬ ነው የሚወከል የነበረው። እዚህ የት ነው ባለሀብት ጥራ ቢባል 1 2 3 ተብሎ ባለሀብት ቢጠሩ ያድዋ ባለሀብቶች ናቸው የሚነሱት። እዚህ ስለይፈርትም ስለሌላውም ስናነሳ በኢትዮጵያ ደረጃ ህወሓት እንደ ክልል ሀብት ከሌሎቹ ክልሎች ጋር ስታነጻጽር ሀብት ሰብስቦ ያከማቸው ትግራይ፣ ወደ ትግራይ ስትሄድ አድዋ ስትደርስ ወደ እነመለስና ሰዋት ቤተሰቦች ይሄዳል። በዚህ ደረጃ ህዝብን በጣም በተጽዕኖ ውስጥ አድርገው የኖሩ ሰዎች በማንኛውም መልኩ የዳር ሀገር ነዛዲግ ከተገኙበት ቦታ ምናልባት ጌታቸው አሰፋ ጌታቸው ረዳ ራያ ነው ስለዚህ እናነሳለን። ወደ ራያ ስለሆነ ጌታቸው ረዳ እነዚህ አካላት የዋነኛው እንግዲህ ጌታቸው አሰፋ መለስ እስከ ሞተበት ጊዜ ድረስ ተልኮ ከመፈጸም የዘለለ በራሱ ፓወርፉል ሆኖ ትልቅ ኃይል ሆኖ የወጣበት ጊዜ አልነበረም። ምናስታውሰው ነው እንዳውም እነ ኢሳያስ እነ ወልደ ስላሴ ከታች በጣም ጉልበት ነበራቸው በደህንነት መስሪያ ቤት ውስጥ፣ ምክንያቱም በቀጥታ ከመለስ ጋር ግንኙነት የነበራቸው አካላት ማለት ነው። አሁን ኢሳያስ ማደዋላቸው መለስ በሞተ ማግስት ግን ጌታቸው አሰፋ ወልደ ስላሴን ወደ እስር ቤት ወስዶ የመለስ ክንፍ የሚባለውን አዳክሞ ጉልበታሙን የወጣበት ጊዜ ነው። ጌታቸው አሰፋ መጣ፣ ጌታ ማን ነው መለስ ዜናዊ ሞተ ወይም ኖረ፣ የራያና የወልቃይት ፖለቲካ አንድ በሁለት መንገድ ያልኩ፣ አንዱ በአድዋ የበላይነት በኢኮኖሚ በፖለቲካ የበላይነት የትግራይ ህዝብ የአንድ አውራጃ እዳ ከፋይ የተደረገበት ፖለቲካ ስለነበረ የዛዲግ ከራያ የተገኘው ዛዲግ በህወሓት ውስጥ የሚኖረው ዕጣ ፈንታ አስቸጋሪ እንደሚሆን ግልጽ ነው። ሁለተኛው ነጥቤ ራያና ወልቃይትን ህወሓት የድል ምልክት አድርጎ ነው የሚያስበው፣ የአሸናፊነት መለያይ ብሎ ነው የሚያስበው፣ የአሸናፊነት ምልክት። ስለዚህ አንዱ የሚያስ ህወሓት በፍጹም ሊለወጥ አይችልም የሚል ነገር ላይ የሚያደርሰን የወልቃይትና የራያን ህዝብ ጥያቄ ከመሸነፍ ከማሸነፍ ጋር ነው የሚያያይዘው። ህወሓት እየተዋጋ የመጣው ደርግን አሸንፋለሁ ብሎ ነው። ወልቃይትና ራያ ድብቅ አጀንዳዎቹ ነበሩ። ወልቃይትና ራያን እወስዳለሁ እነጥቃለሁ ብሎ ውጊያ ቢገጥም በፍጹም ከጎንደር ገበሬ አያልፍም። ህወሓት ደጋግሜ ነው የምለው የራያን ገበሬ ተዋግቶ ህወሓት የሚባል አንድ ትንሽ ቡድን በምንም ተአምር ጉና ተራራ ሊደርስ አይችልም። ነገር ግን ይህንን ብለው አልመጡ። ሽማግሌ እያስቀደሙ ከፊት እያደረጉ በቅርቡ እንዳውም ተወልደ በየነ ተቦርነ የጉና ድል በሚል ኢሳትም ላይ በድምፅም የተረከው በግጽ በግል ፌስቡክም የለጠፈውን አይተናል። የጉና ጦርነት ምን ይመስል ነበረ? ሶርስ እየጠቀስኩ ነው እና ሶርስ ካልጠቀሳችሁ ብሏል ጠቅላይ ሚኒስትሩ። ሶ ምንድን ነው ይሄ የድል ምልክት አድርገን ህዝብን በኃይል ጨቋኝ ወይም ይሄ ጸረቀኝ በማን ቀኝ ገዢ ሆነ? አሁን የቀኝ ግዛት ነው እያልኩ አይደለም። ትግል አድርገ በኃይል ግን በአኔክሴሽን ሌላውን በኃይል ይዘ ያስገበረ አካል ወይም በመሬትነት ቆይ ወሰደ አካል
በጦርነት ነው እና ያሸነፍኩት በጦርነት ነው የምመለሰው ነው የሚለው መለስም በ97 አንዳንድ ሲል የነበረው ይሄ ተዋግተን የመጣ ነው ከፈለጋችሁ ከደደቢት ጀምሩ የሚልም ነገር ነበራቸው እና እኔ ላለመለወጣቸው በተለይ ከላለመለወጣቸው ብቻ ሳይሆን የራያና ፖለቲካ የዛዲ ከራያ የተገኘሁት ያለው የራያ ህዝብን ጥያቄ እዛ ውስጥ ሆኖ የዛ አካባቢ ሰው ሆኖ ያለውን በደል ያለውን ሁኔታ ያለውን ግፍ የመሳሰሉትን ቅሬታ እንዳልኩ በዛዲግ ላይ የነበረኝ አንዱ ቅሬታ እንዲህ አይነት ወጣት እንደዚህ አይነት አቅም ኖሮት እስከሚረዳው እስከሚያዩ ሊቆይ ይችላል። አብዮታዊ ዴሞክራሲ አዋጪ ለኢትዮጵያ አዋጪ ፖለቲካ ነው ብሎ ግን ተከራካሪ ሆኖ እንዴት እስከመጨረሻው ሊዘልቅ ይችላል? የሆነ ታይም ኢንተርቫል ነው ሊቆይ የሚችለው ነው። እዚህ እኛ ቸኩለናል ጊዜ ወስዶ ግን ስርዓቱን በአጠቃላይ አሁን ይሄን መጥቶበታል። ምናልባት አማራጩ ብዙ አይቀርብልህም። እኔ አንዳንድ ፖሊሲዎች እኔ ማምንባቸው ፖሊሲዎች ነበሩ። ለምሳሌ መሬት መሸጥ መለወጥ የለበትም የሚለው ላይ በጣም ጠንካራ አቋም ነው የነበረኝ። ዳያዘር ኦፕሽንስ የምናይበት የምንፈትሽበት እድል ስለሌለ ማለት ነው። ይሄ የብሔረሰቦች ጥያቄ አንቀጽ 39 የመብት ነው የመብት የመጨረሻው ጫፍ ነው ምናምን ብለህ ነው የምትማረው። ራሱ የካድሬ ትምህርት ቤቱም ሲሰጥህ ጫፍ የደረሰ መብት ነው ይሄ የትም ሀገር የሌለ ብለህ ስትል አንዳንዴ ወደ ቤተሰብም ወስደው ማለትና ባልና ሚስት በግድ መኖር አለበት እንዴ ምናምን የሚልም ጥያቄ እኮ ይቀርብልሃል። ከሚጀመረው ከባልና ሚስት ነው። ካልተፈላለጉ እንደምትለያየው ሁሉ በሀገር ደረጃም ካልተፈላለግ ትለያየለ ብለህ ትልቁን ፕሪንሲፕል ወደ መሬት ወስደው በትንሽ ነገሮች ላይ ዲል ስለምትደረግ እንደ እውነት ልትወስደው ትችላለህ። ሌሎችም ጥያቄዎች ላይ እያንዳንዱን ብንበት ነው ማለት ነው። ውጭ ጉዳይም የዲፕሎማሲ ምናምን የሚሉት ነገሮች። ስለዚህ ይሄ ሰው ልማታዊ መንግስት ያዋጣል ብዙ ጊዜ በልማታዊ መንግስት ነበር ማቀው ዛዲግን ያዋጣል ብሎ ሲከራከር አምኖበትም ሊሆን ይችላል የተከራከረበት። መሬት ላይ ግን የሚሰራው ምንድነው? አሁን መሬት ላይ ወርዶ ሲያየው ወይም ለውጡ መጥቶ ሲያየው የተለወጠበት ነገር ሊሆን ይችላል ብዬ ነው የማስበው። በተለይ ግን እኔ እንደ ሌሰን ከዚህ ከዛዲግ ንግግሮች ሊወሰዱ የሚገባው ይሄ በራያ ጉዳይ ላይ እንደ ትምህርት ሊወሰድ ልክ ነው ብዬ የማስበው አንዱ ህወሓት እንደ ድርጅት አንድ አይነት አይደለም የሚለው ማለት የሆኑ የዘር ፖለቲካ ባህሪውም ይሄ ነው። አክቹዋሊ የከሌ ነጻ አውጪ ይባልና ወይም ደግሞ የከሌ በከሌ ብሔረሰብ የተደራጀ ብሔር የተደራጀ ይባልና ውስጡ ገብተህ ስትፈትሸው የሆነች የመንደር ሰዎች ተሰባስበው መሪ የሆኑበት ነው። ሁሉንም መጥራት ይቻላል ባይዘዌ አስፈላጊ ስላልሆነ ነው እንጂ በዛኛውም ታች ደቡብም የተደራጀው ምዕራብም የተደራጀው ወደ መሃል የተደራጀው ወደ ሰሜንም የተደራጀው ኃይል የብሔር ድርጅት ሲሆን የሆኑ አካባቢ ሰዎች ተሰብስበው የፈጠሩት ድርጅት ነው። ህወሓትም የሱ ነጸብራቅ ነው። ያደዋ ሰዎች የፈጠሩት ነው። ይሄንን ነው ለማሳየት የሞከረው። በሌላ በኩል ደግሞ በህዝቡ መካከል የሚካሄደው ሁለተኛው ሌሰን ጭቆናው ከቦታ ቦታም ይለያያል። ምንም እንኳን የትግራይ ክልል ቢባልም በራያ ላይ የሚፈጸመው በወልቃይት ላይ የሚፈጸመውና ሌሎች አካባቢዎች የሚፈጸመው ነገር አንድ አይነት አይደለም። ኢቭን እኮ የኢኮኖሚ ዲስትሪቢዩሽኑን የኢንዱስትሪ ዲስትሪቢዩሽኑን ስርጭቱ ማየት ይቻላል። የት አካባቢ ነው የተገነቡት? ሰብስበው ሲገነቡ ምንድን ነው የሚያደርጉት የሚለውም ሁለተኛ ደረጃ ማየት የሚቻል ነው። እና ዛዲግ ያነሳቸው ያለ ውዴታ ያለ ጉዴታ የተደረጉ ግፎች በዚህ ህዝብ ላይ እንደ ተጨባጭ መወሰድ ይችላሉ። አንተም ያነሳው ላይ ለማጠናከር ለህወሓት ወራያ ወልቃይት የምትለው ነገር የድል ምልክት ነው፣ ሲምቦል ነው። ለባዴን ደግሞ የሽንፈት ምልክት ነው፣ በግልባጩ ስታየው ማለት ነው። ስለዚህ ይሄኛው ሳይድ የሽንፈት ምልክቱን ለማሸነፍ ያኛው ሳይድ ደግሞ የድል ምልክቱን ለማቆየት የሚደረጉ ትንቅንቆች ናቸው። እነዚህ ትንቅንቆች ምን ያህል እንደማይታረቅ በህወሓትና በብአዴን መካከል ያለው ግንኙነት እንደማይታረቅም የሚያሳዩ ነው ይመስለኝ። ምናልባት ተጨማሪ ነገር ከሌለህ በዚህ በራያ ጉዳይ ላይ ወደ ሶስተኛው አራተኛው ነጥቦች ጠቅልለን አብረን መሄድ እንችላለን። ሌሎቹን ነጥቦች ምንድነው ሜቢ እንዳልኩህ መነሻው ለህዝቡም በደንብ የሚያውቀው እውነት እንደተጠበቀ ሆኖ
በኢትዮጵያ ውስጥ ዲሞክራሲ እናመጣለን፣ ኢትዮጵያ ውስጥ ልማት እናመጣለን፣ ወታደራዊ ስርዓት ነበረ፣ ደርግን እንፋለማለን፣ ህዝባዊ መንግስት ይመሰረታል ምናምን የሚባል ትግል አድርገህ መጥተህ በቤተ መንግስት ከተቆጣጠርክ፣ የደህንነት ተቋሚ መከላከያ ሌላውን በሙሉ ከተቆጣጠርክ በኋላ ወልቃይት የኔ ነው ራያ የኔ ነው ምናምን ብለው ገጥለው የራሳቸው ክልል ሰርተው ምናምን ነው የቆዩት። ከዛም ደግሞ በአስተዳደር መከለላቸው ሳይሆን መሬቱ ተነቅሎ የትም ስላልሄደ በአስተዳደር ከልለው ሲያበቁ ዋነኛ የግፍ ማዕከል አድርገው ሰዎች ደግሞ ከመሀል የትግራይ ክልል ደግሞ እያመጡ አስፍረው የነበሩትን ለስደት ለመከራ ብዙዎቹን ለስቃይና ለሞት ዳርገው ዛሬም ድረስ ደብዛቸው የጠፋ በርካታ ምሁራንና የአካባቢው አካላት እየተፈለጉ እንዳሉ የሚታወቅ ነው። እና ይሄ ግፍ በእንትን ይሄ በኋላ ላይ የመጣው የአሸናፊነት የተሸናፊነት እንትን ገጥመው ላይ በጦርነት ታሪኮች እኮ አሉ። በጦርነት ታሪክ ውስጥ ፋይት አድርገህ አሸናፊው የያዘው ቦታ ሁልጊዜ የአሸናፊነቱ የድሉ ምልክት ነው። በራያና በወልቃይት ግን ጦርነት አልተካሄደም። ራያና ወልቃይትን እንይዛለን የሚል ጦርነት ከፍተው ቢሆን ከዛ በኋላ የድል ምልክት ቢያደርጉት እንደው የድል ምልክት ነው ልትል ይችላል። የድል ምልክት አይደለም፣ የሌብነት የአጭበርባሪነት የክህደታቸው መገለጫ። ምክንያቱም በነገራችን ላይ ክህደት ነው የፈጸሙት። እንትና ትቀጥላለህ። አሁን ሰሞኑን አንድ ውይይት እያየው ነበረ፣ ዶክተር አረጋዊ በርሄ ያለበት ውይይት፣ የዚህ ሳምንት ውይይት ነው። ዶክተር አረጋዊ በርሄ በግልጽ አስቀምጧል፣ በራያ ሳይሆን አክቹዋሊ በወልቃይት ጉዳይ ላይ ያስቀምጠው ምንድን ነው ያለው፣ በውይይቱ ላይ ስላየው ማለት ነው። ወልቃይት የያዝንበት ምክንያት ድርጅታዊ ውሳኔ ነው፣ የፓርቲ ውሳኔ ነው። ስለዚህ በፓርቲ የተወሰነ ነው የሚለውን በደንብ አስምሮበት ነው የሄደው ዶክተር አረጋዊ በርሄ። ይሄ ምስክርነትም አብሮ ጠቅሶ ማየት መሄድ የሚያስፈልግ ይመስለኛል። ድርጅቱ ስለወሰነ ማለት መግቢያ መሄጃ ቀዳዳ ምንድን ነው የሚባለው፣ ማለፊያ ቀዳዳ ስለሚያስፈልግ የድርጅት የህወሓት ውሳኔ ነው የሚል ነው። ቲፕ ለማድረግ ነው። ትክክል። ይህንን ለመፍታት ህወሓት ፍላጎት ያለው ድርጅት አለመሆኑ፣ በአጠቃላይ ሞደርን ፖለቲካ ይሄ ተራማጅ ፖለቲካ ሰጥቶ መቀበልን የሚያምን በኔጎሽሽን በሀሳብ የሚያምን የማንነት ጉዳይን ከደም ትስስር ጋር ቆጥሮ የአስተዳደር ወሰንን ከብሔርተኝነት ከብሔር ማንነት ጋር እየተረጎመ የሚመጣን ድርጅት በፍጹም ሊለወጥ ይችላል የሚል ተስፋ የሌለው አሁንም ካለመለወጡ ጋር አያይዘን ግን ዋናው ያተኮርንበት ነገር ማንነትን ከራያ ጋር የተያዘ ማንነት ያለው መሆኑ ለጉዳት ለዚህ ሁኔታ ያደረሰው መሆኑን እንደተለየ ሁኔታ የምናየው በዚህ ነው። አእምሮ ሲኖርህ፣ ስብና ሲኖርህ ለምን ማለት ስትጀምር፣ አሁን ጌታቸው አሰፋ ይሄ ገት ኖሮት የህዝቡ ላይ ይሄ የሚሞቱት ህፃናት አሁን በቅርብ ጊዜ እንኳን የተደፈረችው በስድስት ምናምን ወታደሮች ልዩ ኃይል የደፈሯት ራያ ላይ ህፃን ልጅ አንደሬጅ ልጅ ናት እንደዛ የተደረገችው እና እንትኑን ዜናውም ተሰርቶ ነበረ። እዛ አካባቢው ሰዎች ተጠይቀው እና እንዲህ አይነት ሁኔታዎችና ግፎች አይቶ እንዲህ እስከ መቼ ይሄ ግፍ ይፈጸማል? እንዴት የኢትዮጵያ ህዝብ በሙሉ ድምፅ እየወሰነ ያለውን የለውጥ ሂደት እንቀለብሳለን ብለን እንታገላለን የሚል ወደ አእምሮ ቢመለስ ለጉዳቱ አሁን ተገፍቶ ዳር ለመቆም ዋነኛ ይሆን ነበር። ነገር ግን አሁን ህሊናን ሸጠህ የጌታቸው አሰፋ ተልዕኮ አስፈጻሚ ስትሆን ግን ከአድዋ በላይ አድዋ ተደርገህም የምትደመርበት ሁኔታ እንዳለን የሚያሳየው እና ሁለተኛውን ነጥብ በዚህ ብናልፈው የመጨረሻው ሶስተኛውን ማጠቃለያ የምናደርገው እና ሁለት ነገሮች ነው አያይዤ ማንሳት የፈለግኩት ከዛዲግ ደብዳቤ ማለት ነው። አንዱ በለውጥ ኃይሉ ላይ ያለው አመለካከት፣ ህወሓት በለውጥ ኃይሉ ላይ ያለው አመለካከት፣ እዚህ ጋር ደርበን ደግሞ ራሱ በለውጥ ሂደቱ ላይ ያለው አመለካከት፣ የተለወጡትን ነገሮች እንዴት ነው የሚያያቸው? እነዚህን ሁለቱን ጨፍልቀን ማየት እንችላለን። ምናልባት አጭር ነገር ለማንበብ ከገጽ ሁለት ላይ ዛዲግ እንዲህ ነው የሚለው፣ የአገሪቱ ቁንጮ የህወሓት ባለስልጣናት የተሳተፉበት ይኸው ጥቃት ለምን የፖለቲካ እስረኛ አለ ብለህ ይፋ አወጣህ? ውሳኔውን በቀጥታ በትዊተር እና ፌስቡክ ለዓለም ለማሰራጨት
የጠቅላይ ሚኒስትሩን ሳኔ የማስቀየር እድላችንን ዝግ እንዲሆን አድርገሃል። በአጠቃላይ ከጠቅላይ ሚኒስትር ኃይለማርያም፣ ከምክትል ጠቅላይ ሚኒስትር ካቶ ደመቀ መኮንን፣ ከኦህዴድ አመራቾችና ከፈረንጆች ጋር ወግነ የስርዓት ለውጥ ለማምጣት የምትንቀሳቀስ የቀለም አብዮተኛ ነህ። ከዚህ በኋላ ካንተ ጋር የምንነጋገረው በጥይት ነው በማለት ውሳኔው ከተላለፈበት ከዚያች ምሽት ጀምሮ ከፍተኛ ዛቻና የሰነ ልቦና ጫና ከትላልቅ የህወሓት ባለስልጣናት በተደጋጋሚ በተለያዩ ወቅቶች ደርሰውኛል። እዚህ ላይ ግልጽ የሆነልኝ ነገር የድርጅቱ አመራሮች ምን ያህል እንደተበላሹና በታሰሩ ዜጎች መፈታት ምን ያህል እንደሚያማቸው ነው ይላል። እንግዲህ በግልጽ አማርኛ ነው ምን ዶክመንት እዚህ ላይ እንግዲህ ህወሓት በለውጥ አመራሩ ላይ እና በአጠቃላይ ለውጥ ሂደቱ ላይ ያለው ያልኩ ያነሳኸው በለውጥ አመራሩ ላይ ከእኛ ውጪ ወይም እኛ ከምናዘው ውጪ መሪ የመምራት አቅም ያለው የለም ብለው ነው የሚያምኑት። ያው ከነባር አስተሳሰባቸውም ህወሓት ከሌለ ኢትዮጵያ ትፈርሳለች ነበር የሚሉት። ስለዚህ አንድ ጅማ ከኦሮሞ ብሔረሰብ የተገኘ ሰው ዶክተር አብይ እንዴት ኢትዮጵያን ይመራል የሚል የተበላሸ አመለካከት ነው ያላቸው። ማንነቱ ላይ አነጣጥረው ማለት ነው። ኦሮሞ ስለሆነ እንዴት ኦሮሞ ይመራል የሚል አመለካከት ነው ያላቸው። ኃይለ ማርያም ሲመራ ነበረ ሚል እንዳናነሳ አሁን የምናየውም አደባባይ ወጥቶ ያየነውም ሀቅ ስላለ ከኃይለ ማርያም ጀርባ መከላከያው ነው እነሱ፣ ደህንነት ሆነው እነሱ፣ ኢኮኖሚ የተቆጣጠሩ እነሱ፣ የጠቅላይ ሚኒስትሩ ኃይለ ማርያም ጠቅላይ ሚኒስትር ሆኖ ፊት ለፊት ይቀመጥ እንጂ ከኋላ ጎስቶቹ ከኋላ የተቀመጡት ይመሩ የነበረው እንደፈለጉ ሀገሪቷን ያደርጉ የነበሩ እነሱ እንደነበሩ በአጠቃላይ በዓለማችን ላይ ያሉ ኤምባሲዎች በእነሱ ቁጥጥር ስር እንደነበሩ ያውቃሉ። ይሄንን ሁሉ ኃላፊነት አተው ሌላ ኃይል መጥቶ ኢትዮጵያን እኛ ይሄንን ሁሉ ስልጣናትን ሌላ ሰው አካል ሌላ ኃይል መጥቶ ኢትዮጵያ ትቀጥላለች ብለው አያስቡም ነበር። በጣም ኢሉዥኒስት ናቸው። ስለዚህ አሁን ያለው የለውጥ አመራር ለነሱ እንደ ባላንጣ እንደ ዋነኛ ጠላት የሚያዩትና የሚቆጥሩት ነው። በአንድ ድርጅት ውስጥ ኢሃዴግ በሚባል ግንባር ውስጥ አብረው ይኖሩ እንጂ በምንም ታምር እስካሁን ሰዓት ድረስ በማንኛውም ጊዜ በእንግዲህ እኔ ህወሓቶች በለት ተለት ካልኩሌሽናቸው ስለ አቶ ደመቀ ሲያስቡ፣ ስለ ዶክተር አምባቸው ሲያስቡ ወይም ስለ አቶ ለማ መገርሳ ሲያስቡ፣ ስለ ዶክተር አብይ ሲያስቡ ህመም ውስጥ ያሉ ሰዎች ናቸው። የስልጣን መሰረታችንን አናግተው ራቁታችንን አስቀርተዋል ብለው የሚከሷቸው አካላት ናቸው። ስለዚህ የለውጥ ለሚባለው አሁን በመንግስት ስልጣን ይዞ ላለው አመራር ያላቸው አመለካከት የጠላትነት፣ የአጋርነት፣ በጋራ ሰርቶ ሀገር ስለመለወጥ፣ ስለ ሪፎርሚስነት፣ በሀሳብ የተነሱ ጭቅጭቆች በሀሳብ ይፈታሉ የሚል አመለካከት አይደለም፣ የጠላትነት ነው። ሂደቱ ላይም የለውጡ ሂደትም ላይ በነሱ በኩል ከህዝብ እንግዲህ ሂደቱ ስናነሳ ለምሳሌ አሁን የፖለቲካ እስረኞች መፈታት ላይ ደስተኞች ናቸው ወይ የሚል አንድ ጅማሮ እሱ ስለሆነ በዚህ ውስጥ ተስፋ የጫረው ነገር መጀመሪያ እሱ የፖለቲካ እስረኞች መፈታታቸው ነው። እንዲህ ያልክ ነው ሂደቱን የምትቀጥለው ብዬ ነው። በእያንዳንዱ የተቃዋሚ ፓርቲዎች ወደ አገር ቤት መግባት፣ ጸረ ሽብርተኝነት፣ ሽብርተኛ ተብሎ የተከሰሱ የነበሩት ከሽብርተኝነት መነሳት፣ የሞት ፍርድ፣ የተለያየ ፍርድ የተፈረደባቸው ሰዎች ተነስቶ በፖለቲካ ውስጥ ወሳኝ ተሳታፊ እየሆኑ መሄዳቸው፣ እንደዚህ ያለን ሂደቱን ስናነሳ በሂደት ውስጥ ያለፉትን ነገሮች ነው እያየን የምንሄደው። አዎ፣ ያ ህወሓት እንግዲህ በኢትዮጵያ ውስጥ የምታውቀው ነው። አሁን የመጣው ለውጥ እንዲመጣ እንግዲህ እንደነ ደጋግሜ ያነሳለሁ ከለውጥ ሂደቱ ጋር አያይዘን በእውነት ኢትዮጵያ ውስጥ ባለው ለውጥ ውስጥ ለዛሬው ፎይታ በርካታ የኢትዮጵያ ህዝብ መስዋዕትነት ከፍሏል። ግን አርማዎች
ملكتوش علوات يزيلوت عرما يزيلوت ملكت من اللاتو بغازيت اني نت مسك ببولتك اني نت مسك باكتيفيست نت مسك አካልን ህይወትን ገብሮ ኢትዮጵያ ውስጥ ዲሞክራሲ መጥቶ እኔ እንደሻማ ቀልጭ ይለጥፋ ያለው አካላት ኢህአዴግን ጭንቅና ምጥ ውስጥ ከተው ያለ ዲሞክራሲ የምትኖር ሀገር አትኖርምና ለዲሞክራሲ በሚከፈል ዋጋ የኛ ህይወት አልፎ የኛ ልጆች ሜዳ ላይ ወድቀው ግን ኢትዮጵያ ማንንም ዜጋ ሜዳ ላይ ማይወድቅባት ዲሞክራሲ ኢትዮጵያ መምጣት አለባት ብለው የወሰኑ ሰዎች ድል ለዲሞክራሲ ድል ለዲሞክራሲ ነው እስክንድር ነጋ እዲ በ ድፍን የኦሮሚያ ክልል ላይ አመጽያስ ነው በተነሳ ከፍተኛ ትግል ወጣቱ ሪፎርሚስት ኃይል ቄሮ የሚባል ዘ ሶኮልድ ይሄ ለለውጥ የለውጥ ኤጀንት ሆኖ የታገለው ቄሮ ያስተባብራቸው እናቶችም አዛውንቶችም የከፈሉት ዋጋ በቀን 50 ሰው ባህር ዳር ላይ ብቻ ይሞተበት አዎ በከዳር እስከዳር ፋኖ ፋኖ እየዘመረ ህዋትን ለመተናነቅ የተነሳ የክልሉ ወጣት ባንድ ቀን በጣም በርካታ የሞቱበት የደቡብ በኮንሶ በጌዲዮ የጉራጌ ወጣቶች ትግል የዘርማ ትግል እያልክ የፋኖ ትግል እያልክ የነበሩትን ትግል ከመጀመሪያ ከነበሩት ጋዜጠኞች ወስተራፋ ቢዮቶኞች ጋር የምትተሳሰረው ከፍተኛ የትግል ሂደት አለ። ይሄንን ሁሉ ሂደት የዚህ ሁሉ የትግል ውጤት ኢህአዴግ ተጨንቆ ከውስጡ እነ ዶክተር አብይናቱ ለማ አይነት ሪፎርሚስት የህዝብን የለውጥ አብዮት እናከብራለን የሚሉ አካሎች እንዲወለድ ያደረገ ትግል ነው። በዚህ ውስጥ ህወሓት ከመጀመሪያ እስከ መጨረሻ የነበረው መጀመሪያ ላይ ያፈኑ በጥይት የመጡ ያስቸኳይ ጊዜ አዋጅ ያወጡ በወታደር ኃይል በደነት ኃይል የማፈን የመግዛት ነበር የመቀልበስ ነበር ያ ለሳካ ብሎ ከከሸፈባቸው በኋላ የለውጥ አመራሮቹ ጉልበት ዶክተር አብይንም አቶ ለማም አቶ ደመቀንም ወይ መግደል ወይ ማሰር ሁላ እስከዛ ደረጃ ሁላ አስቦ ሄደዋል። ይሄ ሁሉ ከሽፎ እነሱ መቀሌ ላይ ተሰብስበው ህዝብን ወደ ህዝብ ትግል የመጡት የለውጥ አመራሮች አሸንፈው ወጡ። ስለዚህ በሂደቱ ላይ የህወሓት ሚና ምንድነው ካልን ቀጥሎ ደግሞ አዋጅ የለውጥ አመራሩ ኤርሚያስ እንዳነሳው አዋጅ ወደ ማሻሻሎች ሄደ። አዋጅ ማሻሻል የጸረ ሽብር አዋጅ ይሻሻል ሲባል ጌታቸው አሰፋ አማኑ ጌታቸው ረዳ ነው ወዲያው ይታየ ከጌታቸው ረዳ ጋር የጸረ ሽብር አዋጅን በሚመለከት የቴሌቪዥን ክርክር አድርገን ነበር። ዩቲዩብ ላይ ገብቶ ህዝቡ ሊመለከተው ይችላል አለ ዩቲዩብ ላይ ዲቤት ኦን ቴሮሪዝም ኢትዮጵያን ቴሮሪዝም ፕሮክላሜሽን ብለው ቢገቡ ሚያገኙት ምንድን ነው የሚለው ጌታቸው ረዳ ይሄ ሽብር አዋጅ ይላል ይሄ ሽብር አዋጅ እነ እስክንድር ነጋን አስሮ ከሆነ ነው የሚለው እኮ እነ ሪዮት አለሙን አስሮ ከሆነ እነ አንዱ አለም አራጌን አስሮ ከሆነ ይሄ ጸረ ሽብር አዋጅ ስኬታማ ነው ውጤታማ ነው ውጤቱ የሚለካው እንደነዚህ አይነት ሽብርተኞችን በማሰር ነው ውጤቱ የሚለካው እንዳንዳርጋቸው ጽጌ አይነት የኢትዮጵያ ነጻነት ምሳሌ እናልባት ተተልቁ የኢትዮጵያ ፖለቲካ የነጻነት ምሳሌ አንዳርጋቸው ጽጌን ምልክቱን አይከኑን ማሰሩ አግባብ ነው አግባብ ነው ስኬት ነው ብለው የሚያምኑ ናቸው እነ ህዋቶች እነ ጌታቸው ረዳ ይሄንን አዋጅ መንግስታው ሽብር ሲፈጸምበት የነበረ ነው ብሎ ለማሻሻል ዶክተር አብይ ቁርጥ ያለው ውሳኔ መወሰኑ እስረኞች አይፈቱም ብለው እስከ ቅርብ ጊዜ ሲከራከሩ እስረኞችን መፈታታቸው እነ ዶክተር ብርሃኑ ኤርትራ በርሃ ላይ አንድ በአሜሪካ ዩኒቨርሲቲዎች የሚያስተምር በከኑሮ ያልጎደለበት ፕሮፌሰር ኤርትራ በርሃ ላይ ተንከራቶ ይቀራል ብለው ሲያሾፉ የሚኒሊክ ቤተ መንግስት በክብር የሚያስተናግደው ሰው ሆኖ ማየት ለነሱ ሞት በምንም ታምር በእውን ሊፈጸም የማይችል በረከት ደግሞ በቁጥጥር ስር የሚወልበት ስርዓት ይመጣል ብለው አላሰቡም። ስለዚህ ሂደቱ አብረው ተሳትፈው ሪፎርሚስት ሆነው እነ ይሄ የለውጥ አመራር የምንለው አካል በተቀየረበት ልክ ራሳቸውን ቀይረው ኢትዮጵያን ወደ ዲሞክራሲ ወስደው ምናልባትም አሮጌ ታሪካቸውን ማደስ ይኖርባቸው የለውጡ ሂደት ዋነኛ አደናቃፊው ነው እንደቀጠሉ ናቸው
የሚል ነው የኔ መልከታ። ሂደቱም ላይ ውጤቱም ላይ የለውጥ ኃይሉም ላይ ሂደቱም ላይ ማለት ነው። ጊዜ የለንም፣ ኤዲተራችን ሰዓት እያሳየኝ ነው። ወደ ስንብት እንሂድ፣ ምንም አማራጭ የለንም። ማጠቃለያ ካለ አንድ ደቂቃ አድርግና በእርግጥ ነው ሀሳቤን አቅርቤ ያለው። በማጠቃለያ እንደው በአንድ ደቂቃ ውስጥ ማነሳው ይሄ ባለ አምስት ገጽ ደብዳቤው ላይ ሲያነሳ አቶ ዛዲግ አንድ በጨዋነት ያጠቃለለው ነገር አለ። ሲያጠቃልለው ይሄ ለፓርቲው የተጻፈ ነው። ይህ ለፓርቲው ልዩ ጽህፈት ቤት በጻፈው መጽሐፍ ላይ እንኳን መልቀቂያ ላይ እንኳን በተለያዩ ምክንያቶች በማንኛውም በመጨረሻም ይልና ዘርዝሮ በተለያዩ ምክንያቶች እንደው የተከፋችሁ በእኔ ምክንያት በትንሹም በትልቁም በማወቅም ባለማወቅም በእስካሁኑ የፖለቲካ ህይወቴ ያስቀየምኳችሁ ካላችሁ ከልብ የመነጨ ይቅርታ ጠይቃችኋለሁ ይላል። በፓርቲ ውስጥ ያሉ ምናልባትም ኢኖሰንት የሆኑ በርካታ አባላት ይቅርታ የምችለውን ያህል ታግዬ ላስተካክል ሞክሬ መገፋቴን ችዬ ይሄ በመሆኑ ምክንያት ነው የወጣሁት የሚል ነገር አስቀምጧል። ምናልባት አሁን ምን ይደረጋል መሰለህ፣ ቀደም ሲል በዛ ድርጅት ውስጥ ያሉ ሰዎችን በደንብ አድርገን እንዴት በዛ ውስጥ ለምሳሌ ዛዲግ የልማታዊ ዴሞክራሲ የሚል ውትፍትፍ ያለ ነገር የሚያብራራ ሆኖ ሲመጣ እኔም እኮ ስተችበት ነበር። በተመሳሳይ ሁኔታ ይሄ ልክ አይደለም ብዬ ስተቸው ነበረ። ዛሬ በዚህ አቋም ይሄንን ለመጻፍ በቅቶ ሲመጣ ሰው ሲለወጥ እኛ የተለወጠን ሰው ወደ እውነት የመጣን ሰው በዚህ መንገድ ባለመሰሰት ያለምንም የፖለቲካ ቁማር የምናውቀውን እውነት ተናግረን ነው የምንቀበለው። ህወሓት አሁን ምንድን ነው ልታደርግ የምትችለው ብለህ ካሰብን በቃ ተከዳው የሚል ስሜት ውስጥ ስላላት የማይፈጥሩት ስም የማይፈጥሩት መረባረብ ይኖራል ብዬ አልገምም። ሀሳብ ነው የሚጀምሩት አናቀውም ከሚል ነው የሚጀምሩት። አናቀውም ግን እንግዲህ ሚኒስቴር ነው የነበረው እና ይሄ ባህሪያቸው ነው። አናቀውም የት እንደነበረ ምን እንጃ ምናምን የሚል ነው። እኔ በግሌ እንግዲህ የህላዌን መዝሙር ጥቂቶች ምናምን መዝሙር አለ የበራ በረከት መጨረሻ ላይ እንደው ምን የምትመክረው ነገር አለ ሲባል አይ አንድ ዘፈን አለች በራ ምን ዘፍናት ጥቂቶች ቆራጦች የሚል እሱም ጋብዘነዋል። ተሰናበት። ሰላም አድማጭ ተመልካቾቻችን፣ እንግዲህ ጥቂቶች ቆራጦች ለንግታቸው አሰፋ ነው ያልተበረከክ ነው እሱን ይዘፍናሉ ነው ምለው ሸሹን ምናምን አለ የሚለው ዘፈን። በነገራችን ላይ እዛ መቀሌ ሰባታ ተወልቶ አጠዋት ስፖርት ይሰራል የሚል መረጃ አለላ። ጌታቸው ግን ፕራይም ሚኒስትሩ ግን ስፖርት እንኳን መስራት አልቻለም ብለዋል። እኛ የሰማ ነው እዛ ጋ ያለ መረጃ እንደዚያ ያመለክታል። ሐውልቱ ጋ ሄዶ ተባበሩ ስፖርት ይሰራ። ይህን ይመስል ነበረ ውይይታችን። ሰላም አድማጭ ተመልካቾቻችን፣ አቶ ዛዲግ አብርሃ የህወሓት ከፍተኛ አመራር የነበሩ ሰው ናቸው። ከህወሓት የሚሰናበቱበትን የመልቀቂያ ደብዳቤ ማቅረባቸውን አስመልክቶ ለኢሳት የደረሰውን ባለ አምስት ገጽ የመልቀቂያ ማስረጃ ዘርዘር አድርገን ተወያይተንበታል። ይህንን ይመስል ነበረ። እኛ የራሳችንን መልከታ አስቀምጠናል። ይሄ እስካሁን ድረስ ያቀረብነው የተቋሙን አቋም የሚመለከት ሳይሆን በፖለቲካችን ፕሮግራም አዘጋጆች በኩል የእኛን ምልከታ የምናጋራበት ፕሮግራም እንደሆነ ይታወቃል። በዚሁ መሰረት ይህንን አድርሰናል። ከዚህ የተለየ እንደተለመደ ሁሉ የተለየ ሀሳብ ወይም መረጃ አለኝ ብሎ ለመቅረብ የሚፈልግ ማንኛውም አካል እንደተለመደው ጋብዘን ልንወያይ እንችላለን። የዛሬ ውይይታችን ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ ከፖለቲካችን ፕሮግራም ጋር በዚህ የተሰናበትን ከቀሪ የኢሳት ፕሮግራም ጋር እንድትቀጥሉ እንጋብዛለን። ጤና ይስጥልን። ኢሳት የሁላችንም አይንና ጆሮ ነው። በተለይ ባለፉት ከለውጥ በፊት ባለው ጊዜ የታፈኑ ድምጾችን ወደ ህዝብ በማቅረብ አንዱ ትልቁ ሚዲያ ነው። ለውጡ እንዲመጣ ያደረገው ኢሳት ነው። 8 ዓመት ሙሉ የሰው ልጅ በነፃነት እንዲኖር ዲሞክራሲ ሀገራችን ላይ እንዲስፋፋ ሀገራችን እንድታደግ የሞከላችሁን አድርጋችኋልና ትልቁን ተጽዕኖ ያደረጋችሁት ኢሳቶች ናችሁና ከልቤ አመሰግናችኋለሁ። የተደበቁ ነገሮችን ወደ ህዝብ በማውጣት
ለህዝብ ትልቁን አስተዋጽኦ ያደረገ ሚዲያ ነው። የሳት ጋዜጠኞች ካደረጉት ማስተዋጽኦ በጠቅላላ ከጎናችሁ ነኝ፣ በርቱ እላለሁ። የካቲት 9 ቀን በሚሊኒየም አዳራሽ አዲስ አበባ በሚደረገው ዝግጅት ላይ ከአሜሪካንም ከአውሮፓም ከተለያዩ ቦታ የኢሳት ባልደረቦች ወደ አዲስ አበባ ይገባሉ። ኢትዮጵያ ሚሊኒየም አዳራሽ ሁላችንም ተገኝተን ሁላችንም ተረባርበን ሆብለን ኢሳትን መደገፍ ያስፈልገናል። እነዚህን የመሰለ ምርጥ የኢትዮጵያ ልጆች የካቲት 9 በሚሊኒየም አዳራሽ በአክብሮት ይቀበላቸዋል። ሁላችሁም ተገኝታችሁ ያላችሁን ፍቅርና ላደረጉት አስተዋጽኦ ያላችሁን ክብር እንድታሳዩ ጎዲዩ እጠይቃለሁ። ኢሳቶች እስካሁን ድረስ የህዝብ ድምጽ በመሆን በማገልገላችሁ በጣም በጣም ከልብ እናመሰግናለን። እግዚአብሔር ይስጥልን። ሰላም ይሁንላችሁ በሄዳችሁበት ሁሉ። ምን ጊዜም ኢሳት